ሰላም እና ጤና በእያላችሁበት ድረስ የተወደዳችሁ የራራ ሚዲያ ቤተሰቦች እንሆም የዕለቱን ዘገባዎቻችን ከዚሁ እንደሚከተለው ማስደመጥ ጀመርን አበይት ነጥቦችን እናስቀድም ባለፉት ሁለት አመታት በትግራይ ክልል ገብቶ የጦር ወንጀልን በሰብአዊነት ላይ የሚካሄድን ወንጀልን እንደፈጸመ የተረጋገጠበትና በትግራይ ላይ የዘርማ ማጥፋቱ ወንጀል ፈጽሟል የሚባልለት የሻቢያ ጦር የጠየቀውን የደም ካሳ እንደተከፈለው ተሰምቷል የደም ካሳውን የከፈለችው ሀገር ማናት ስንትስከፈለች የሚለውን በቀዳሚነት የምንነግራችሁ መረጃ ነው የጠቅላይ ቤተ ክነት አስተዳደር ጉባኤ ከቅዱስ ሲነደሱ እውቅናዎች ተሰጥቷል የተባለውን የጳጳሳት ሹመትን በተመለከተ አስተዳደራዊ ውሳኔ አስተላልፏል አስተዳደራዊ ውሳኔውን አብራቸውን ስትቆዩም የምታደምጡት ይሆናል ከአዲስ አበባ ወደ አማራ ክልል ደስ የከተማ የሚወስደው ዋናው መንገድ መዘጋቱ ተሰምቷል ከፍተኛ የቶክስ ልውውጥም ቀጥሏል ሌላኛው መረጃችን ነው የተወደዳችሁ የራራ ሚዲያ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ ሰናይ ቆይታም ባለፉት ሁለት አመታት በትግራይ ክልል ገብቶ የጦር ወንጀልን በሰብአዊነት ላይ የሚካሄድ ወንጀልን እንደፈጸመ የተረጋገጠበትና በትግራይ ላይ የዘር ማጥፋት ወንጀልን ፈጽሟል የሚባልለት የሻቢያ ጦር የጠየቀውን የደም ካሳ እንደተከፈለው ተሰምቷል የሻቢያ መንግስት በትግራይ ላዘመተው ሰራዊት ጠቅላይ ሚኒስትር አብይ የደም ዋጋ እንዲከፍሉት መጠየቁ ይታወሳል በዚህም የሞተበትን ወታደር የቆሰለበትን ሰራዊት ለውጊያ የዋለውን ትጥቅና ስንቅ ጨምሮ በጠቅላላ 530 ሚሊዮን ዶላር ጠይቆ ነበር ሻቢያ ከትግራይ ለመውጣት ያስቀመጠውን ይህንን የክፍያ ቅድመ ሁኔታ መፈጸም ያልቻለው የጠቅላይ ሚኒስትሩ መንግስትም አሜሪካን ክፍ ሲል ጥያቄ ማቅረቡ ተሰምቶ ነበር ይሁን እንጂ አሜሪካኖች የኤርትራ መንግስት የጸጥታ ተቋማት ለመደገፍ የሚሆን ገንዘብ እንዲመድቡ በአብይ አህመድ የቀረበላቸውን ጥያቄ ተገቢ በማንሳት ሀሳቡን ውድቅ አድርገውበታል ታዲያ ሻቢያ ያለምንም ግጭትና ለመግባባት እንዲወጣ ለማድረግ ጥረት ያደረጉ ካሉ የጠቅላይ ሚኒስትሩና የፕሬዚዳንት ኢሳያስ የጋራ ወዳጆች መካከል የተባበሩት የአረብ ኤምሬትስ ንጉስ ቢን ዛይድ የሻዕቢያን የደም ዋጋ ለመክፈል ተስማምተዋል ተብሏል በዚህም መሰረት ሻዕቢያ የጠየቀውን ከግማሽ ቢሊየን ብር ያለፈ ገንዘብ ሳይሆን 10 ሚሊየን ዶላር እንደሚከፈለው ተነግሮታል በቀዳሚነትም 5 ሚሊየን ዶላር መቀበሉን የተነገረ ሲሆን ቀሪውን 5 ሚሊዮን ደግሞ ጠቅልሎ ከትግራይ ሲወጣ እንደሚሰጠው ቃል ተገብቶለታል ተብሏል የኤርትራ መንግስት ፋብሪካዎችን የትምህርትና የጤና ተቋማትን ነቃቅሎ ወደ ኤርትራ ማሻገሩን በተደጋጋሚ ቢዘገበም የአብይ አህመድ አገዛዝ ግን ይህንን የሻቢያ የወሰደውን ንብረት በደም ካሳው ላይ ያካተው አያካተው የታወቀ ነገር የለም የጠቅላይ ቤተ ክህነት አስተዳደር ጉባኤ ከቅዱስ ሲኔዶስ ውቅና ውጭ ተሰጥቷል የተባለውን የጳጳሳት ሹመትን በተመለከተ አስተዳደራዊ ውሳኔ አስተላልፏል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የአስተዳደር ጉባኤ ዛሬ ማለዳ ላይ በዋለው ስብሰባ ትናንት ጥር 14 በወሊሶ ከተማየት በተደረገውና ና ህገወጥ በተባለው ሲመት ላይ ከተለያዩ አድባራትና ገዳማት ተውጣተው በተሳተፉ 26 መነኩሳት ላይ ነው አስተዳደራዊ ውሳኔ ያስተላልፈው በዚህም መሰረት ሁሉም መነኩሳት ከደሞዝ እንዲታገዱም የሚያንቀሳቅሱት የገዳማትና አድባራት ሂሳብ ካለ እንዲታገድ ከዚህ በፊት ወደሚያገለግሉበት የአገልግሎት መዋቅር እንዳይመለሱ ና በየትኛውም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አድባራትና ገዳማት እንዳይገኙ ውሳኔ አስተላልፏል ፍትህ መንፈሳዊ ውሳኔዎችን በተመለከተ ደግሞ ቅዱስ ሲነዶስ ቀጣይ በሚያደርገው ስብሰባ ይወሰናል ተብሎ ይጠበቃል ብሏል ይህን ተከትሎ በአንዳንድ የኦሮሚያ ከተሞች መነኩሳትን የሚደግፍ ሰልፍ ለማድረግ እንቅስቃሴ መጀመሩን ለማወቅ ተችሏል በኦሮሚያ ክልል ደቡብ ምራብ ሸዋ ውስጥ ሶዶ ድጭ ወረዳ ሀሮ በአለ ወልድ ቤተክርስቲያን ውስጥ እሁድ ጥር 14 ቀን 2015 ዓ ም ጠዋት የጳጳሳት ሹመት መሰጠቱን ተከትሎ የቤተ ክርስቲያን ፓትሪያርክ መንግስት ስርዓት እንዲያስከብር ጠይቀዋል አቡነ ማትያስ እሁድ ጥ 14 2015 ዓ ም ጠዋት ተሰማ ባሉት ህገወጥ ሲመተ ጳጳስ ከቅዱስ ሲኔዶሱ ቅና በህገወጥነት የተከናወነ መሆኑን በመግለጽ በዛ ዙሪያ ቤተክርስቲያኒቷ የምትወስደውን ቀጣይ እርምጃ በተመለከተ መናገራቸው ይታወሳል ከአዲስ አበባ ወደ አማራ ክልል ደሴ ከተማ የሚወስደው ዋናው መንገድ መዘጋቱ ተሰምቷል መንገዱ የተዘጋው በወሎ ኦሮሞ ልዩ ዞን የአማራ ክልል ልዩ ኃይልና ፋኖ ከትናንት ጀምሮ በህዝብ ላይ ጥቃት መክፈታቸውን ተከትሎ መሆኑን የኦሮሚያ ሚዲያ ኔትወርክ ዘግቧል በአካባቢው በዘመናዊ የጦር መሳሪያ የታገዘም ጥቃት መክፈቱን ተከትሎ ብዙ ሰዎች ሲገደሉም የቆሰሉም ህክምና እንዳያገኙ መደረጋቸውን ነዋሪዎቹን ዋቢ አድርጎ የዘገበው ሚዲያውም በአማራ ክልል ሰሜን ሸዋ ዞን ከአዲስ አበባ ወደ ወሎ ከሚያልፉ መንገደኞች ላይ የኦሮሞ ተወላጆች የሆኑት ከመኪና እንዲወርዱ ተደርገው እየተገደሉና እየታሰሩ መሆኑን ገልጿል በወሎ ኦሮሞ ልዩ ዞን ጂሌ ጥሙጋ ወረዳ ሰንበቴ ልዩ ስሙ ጀዋህ በሚባል ቦታ የአማራ ልዩ ኃይልና የፋኖ ታጣቂዎች በነዋሪዎች ላይ በዘመናዊ ጦር መሳሪያ ጥቃት መሰንዘራቸውን ነዋሪዎች የገለጹ ሲሆን ህዝቡ ባለው ውስን መሳሪያ ለመከላከል እየሞከረ መሆኑንም አክለው ገልጸዋል ጥቃቱ በጅሌ ጥሙጋ ናንፉቱ ና ሰንበቴ መቀጠሉን የሚናገሩት ምንጮቹ ልዩ ስሙ ዙጤ ከሚባል ቦታ እስከ ጀዋሃ የሚባል ስፍራ ጥቃት መኖሩን ነዋሪ ነዋሪዎቹ ተናግረዋል የአማራ ክልል ልዩ ኃይል ሰሞኑን ትንኮሳ ላይ ነበር ያሉት ነዋሪዎችን ትጥቅ በማስፈታት ለጥቃት ሲዘጋጅ ነበር ብለዋል የፌዴራል መንግስት በአፋጣኝ ጣልቃ እንዲገባ ነዋሪዎቹ ቢጠይቁም እስካሁን ምላሽ አለማግኘታቸውን ነው የተዘገበው የአውሮፓ ህብረት 27 አባል ሀገራት የውጭ ጉዳይ ሚኒስትሮች ዛሬ በቤልጅየም ብራስለስ የተካሄደ ባለው ስብሰባ በኢትዮጵያ ጉዳይ ላይ ይመክራሉ ተባለም ከአንድ ሳምንት ገደማ በፊት ወደ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር የተገናኙት የፈረንሳይ ና የጀርመን የውጭ ጉዳይ ሚኒስትሮች የሚሳተፉበት ስብሰባ የአውሮፓ ህብረት ከኢትዮጵያ ጋር ያለውን ግንኙነት ለማሳደግ አማራጮችን የሚመለከትበት እንደሚሆን ይጠበቃል ተብሏል በፌዴራል መንግስትና በህወሀት መካከል ከሶስት ወራት በፊት በፕሪቶሪያ የተፈረመው ግጭት የማቆም ስምምነትና የአውሮፓ ህብረት ከኢትዮጵያ ጋር የሚኖረው ቀጣይ ግንኙነት የብረቱ የውጭ ጉዳይ ምክር ቤት የዛሬ ስብሰባ የሚመክርባቸው ጉዳዮች እንደሚሆኑም ኢትዮጵያን ኢንሳይደር ከምንጮቹ ተረድታለች የብረቱ የውጭ ጉዳይ ምክር ቤት የኢትዮጵያን ጉዳይ የሚመለከተው ወቅታዊ ጉዳዮችን በሚመለከትበት የስብሰባው ክፍል ነው በዚህ የስብሰባው ክፍል እንደ ኢትዮጵያ ሁሉም የኢራን አርሜኒያ፣ አፍጋኒስታን ቬንዙዌላ ና ሞንቴኔግሮ ወቅታዊ ሁኔታዎችን የተመለከቱ ሪፖርቶች ይቀርባሉ ተብሏል ከአንድ ሳምንት በፊት ወደ ኢትዮጵያ ተጉዞ የነበሩት የፈረንሳይ የውጭ ጉዳይ ሚኒስተር ካትሪን ካሎና ና የጀርመኖቻቸው አናሌና ቤርቦክ ስለ ጉብኝታቸው ሪፖርት እንደሚያቀርቡ ምንጮች ለኢትዮጵያ ኢንሳይደር ገልጸዋል የፈረንሳይ ውጭ ጉዳይ ሚኒስተር እና የጀርመኖቻቸው ኢትዮጵያን የጎበኙት የትግራይ ሰራዊት ከባድ የጦር መሳሪያዎች ለመከላከያ ሰራዊት ማስረከብ በጀመሩ ማግስት ነበር ውጭ ጉዳይ ሚኒስትሮቹ በአዲስ አበባ በጋራ በሰጡት ጋዜጣዊ መግለጫ በትግራይ ከነበረው ጦርነት በኋላ በጎ መሻሻል መኖሩን አስታውቆ ነበር የግጭት ማቋም ስምምነት ከተፈረመ በኋላ የታየው መሻሻል እንዲቀጥል እንደሚያበረታቱ የፈረንሳይ ውጭ ጉዳይ ሚኒስተር ካትሪን ካሎና በዚሁ መግለጫ ላይ ተናግረዋል የውጭ ጉዳይ ሚኒስትሯ ግጭት ቆሟል እርዳታ ላልደረሳቸው ክልሎች መድረስ ጀምሯል ትጥቅ መልሶ ማስረከብ ተጀምሯል ሲሉም ታይቷል ያሏቸውን መሻሻሎች ጠቅሰዋል ሁለቱም የውጭ ጉዳይ ሚኒስትሮች ከጥቅምት 2013 እስከ ጥቅምት 2015 አንዴ የጋመ ሌላ ጊዜ እየረገበ በተካሄደው ጦርነት የሰብአዊ መብቶች ጥሰት የፈጸሙ ተጠርጣሪዎችን ለህግ ማቅረብ እንደሚያስፈልግም በወቅቱ ገልጸው ነበር የካሎናና የቤርቦክ ምስክርነትም ሆነ ማሳሰቢያ በጦርነቱ የሻ ከረውን የአውሮፓ ህብረትና የኢትዮጵያ ግንኙነት ወደ ነበረበት ለመመለስ እየተደረገ ያለውን ጥረት የሚጠቁም ነው ኢትዮጵያ ይሰጥ የነበረውን አመታዊ በጀት ድጋፍ በጦርነቱ ምክንያት ያቋረጠው የአውሮፓ ህብረት የኢኮኖሚ ድጋፉን በሂደት ሙሉ በሙሉ ወደ ለመመለስ የፕሪቶሪያውን በቋሚነት ግጭት የማቆም ስምምነት ትግበራ በቅድመ ሁኔታ ማስቀመጡ ይታወሳል የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፍ ቦሬል የሚመሩት የአውሮፓ ህብረት የውጭ ጉዳይ ምክር ቤት በዛሬ ስብሰባው የሚይዘው አቋም የተቋረጠው የኢኮኖሚ ድጋፍ እንዲቀጥል ሊያግዝ ይችላል የሚል ግምት አሳድሯል የተወደዳቸው የራራ ሚዲያ ቤተሰቦች ለዛሬ ለእናንተ ይሆናሉ ብለን የመረጥናቸው መረጃዎች እነዚህ ናቸው መልካም ቆይታም